በሽቶሌ ጋቲ ዶጉመቲ ወንዳ ስላሴ ወቀዮ ወንዳ ከነ ወንዳ ይባኑ ፋታሽ ብቻ ወንዶሊም ብራጅ ይጮላ ዶጉማ ሳልባቾ ጣፋና ሉቡከኛ ከንተው ረንደው ወጂ ጋር ያውጀኝ ሰውቢሳ ቃማ ከኛና ቃማ በተስካናት ያባንኪ ንግዱ ከኛ ሲ ከነ ይሻምቦ ቆታኒ አቶ ማሌ ጋሳን ወጂ ጋር ወጀተኒ ቲከን ቦቆታኒ ሉቲሽሞ ወጂ ጋር ያውጀኑ ማቲ ከና ሀገር ጋሩ ማቲ ኩነ ጋቲ ጎሮም ሰበርባቻ መነከራ በርባቻ ኩመ ጠገይሰን ይሳን ምንዳን ይሳኒ ጂያሳዲፊ ጣካን ካፋናም ከናም ቦዲ ያከጣበቱላ ይሳንም ወጂ ጣበታን ቀበን ያት ይነደኝ ከናፊ ማቲ ከና ድራች ሶጣ ፈዋን ባየ በርባች ሰባን ደፊ ይሲኒ ሰደራ ኪሰን በኩመ ጀርተን ማቲ ከና ሀገር ጋሩ ሲኒ ደና ጋፈ ገርጋርተን ገሩ ኡማሳል በቱን አፍ ጋፈ ገርጋርተን አካውንቲ አነ ፊኛ ካናቲን ከለቲ ልማን አከዶ ብራቲን ገልጭኒ አካውንቲ ሳንረተ ከገልጭተን ባንኪ ለለለተ ወጣረ ለኢንኤስ ንትምና ኮመቶ ኮሶዶ ሚሽን ፍርተሚጃ ዱዋ አፍር ሶዶማ ዱዋጃ ባንኪ ለለለ ኢትዮጵያ ደሜ ሰበታት ካናረገሙ መቃንሳኒ ቢዝነስኒ ቢዝነስ ተስፋዬ ጀዳሙ ጀቹዳ ኢሳቲን ገልጭታኒ ወልዳ ስላሴ ከይ ሰከንጀርታን እርገ ገልጭታኒ ቦዴ ነገይሳ ጋራ አባከኝነቲን ነገይሳ ድረሰኝ ሳከር ግተንጀቻ ቢያራ ከና ማረ ከንቀበልኔ ዱፍኔ ዋንቶኮ ኤጋቲ ሲንቲ ኢሳኒ ጀቹዳ ያና ከና ከሳንቲ እንደበርሰኒ ቪ ማቲን ኩና ከጀጀባተኒ ጀቹዋ ቀበልኔ ዱፍኔ ጅራ ዋንቴ ፍዩ አባንከኛ ከና ቀበልኔ ዱፍኔ ከና ሻምብራኑ ገወቹ ¿Dónde corres esta?